ሰላም ጤና ይስጥልኝ የተከበራችሁና የተወደዳችሁ ውድ በመላው ዓለም የምትገኙ የሳባ ኢቲኤቲዩ ቤተሰቦች እንደምን አላችሁ በእያላችሁበት ለሁላችሁም ሰላማችሁ ይብዛልኝ። ትላንት በኩዊትና በሳውዲ አረቢያ የተከሰተ አስደንጋጭ ክስተት ወነት ያስፈራል ስትይውት በጣም ነው የሚያስፈራው ማለት ነውና አስቡት በዛ መሃል የሰው ህይወት የሚጠፋልና እጅግ በጣም አስፈሪ ነበር በሰዓቱ ማለት ነው ባየው ሰዓት በነገራችን ላይ ኩዌት በጣም የተካበደ ነገር ነበር ማለት በጣም የገነነ ነገር ነበር ማለት ነውና ያስፈራል ስትይውት ምናምን እዛ ቦታ የነበረ ሰው አስቡት በተለይ ከብት ማለት ፍየል የሚጠብቁ እንዲሁም ደግሞ ግመል በግ የሚጠብቁ በአረብ ሀገር ያሉ በኩዌትም ሆነ በሳውዲ አስቡት ይሄ ነገር እነሱ ባሉበት ቦታ ነው የተፈጠረው እጅግ በጣም ከባድ ነበር ማለት ተከስቷል ገጠር ላይ ማለት ነውና ልክ እንደ አውሬ ንፋስ ሆኖ በጣም የሚያሳዝን ክስተት ነው የታየ እስኪ ላሳያችሁ ምን እንደሆነ ትላንት በኩዌት ፒኤም ላይ ነው ይሄ ነገር የተከሰተው ማለት ነው ያው ትናንት እንዳለ አባራ ባባራ ነበር ከተማው ራሱ አባራ ባባራ ነበር ቤቱ ምናምን ነገር እንዳለ አባራ ባባራ ሆኗል ማለት ነው በጣም ከሁሉ ጊዜው የበለጠ ማለት ነው ይሄ ብቻ አይደለም ይቀጥላል አረበስማ ይታያችኋል ወይኔ ይገላል እኮ እንደዚህ አይነት ነገር ለዚህ ቦታ ሰው ቢሆን ይሞታል በቃ ምክንያቱም ይታፈናል በአባራው ራሱ ማለት ነው ያደርጋል እንትኑ ራሱ ማለት ነው ይሄ እንዴ ነው የሚባለው ኬማ ነው ኬማ ማለት ድንኳኑን ማለት ነው ያ ረብ اللهم اجرنا من النار نشكو اليك ضعفنا በጣም ያስፈራራ ነበር ይሄን ገጠር ቦታ ነው ድንኳን የሚተከልበት ቦታ ማለት ነውና ክረምት ላይ በክረምት ያረቦች ቤት ማለት ነው በክረምት ያረቦች ቤት አንዘሮ ዘሮ ክረምት የለም ግን እንዴት ከዛ ቦታ ተገኙ ማለት አሁን እኮ ሙቀት ነው በጣም ያቃጥላል እዛ ቦታ መቃጠል ነው ባሁን ላይ ማለት ነውና እንዴት እስካሁን ድረስ ድንኳኑን ተቀመጠ አሰባችሁታል እዛ በግ የሚጠብቁት ፍየል የሚጠብቁት ግመል የሚጠብቁት ማንኛውም ዜጋ ምን አይነት ችግር ይደርስበት እንደሚችልና ፈጣሪ ይሁንባችሁ በዛ ቦታ ፍየል የሚጠብቁ ግመል የሚጠብቁ እንዲሁም ደግሞ በግ የሚጠብቁ እግዚአብሔር ይሁናችሁ እንግዲህ እነ ከሰው የመጣ ሳይሆን ከእግዚአብሔር የሚመጣ ነገር ነው ብቻ እግዚአብሔር ይጠብቃችሁ ነው የምለው እንግዲህ ማለት ነው
ሌላው ኩዌት አይደለም ሳውዲ ነው ይሄ ነገር የተፈጠረው ሳውዲ ነው ለምትሉ ልጆች እንግዲህ የኩዌትን ባንዲራ ባይናችሁ ያያያችሁ ነው የኩዌትን ባንዲራ ባይናችሁ የተወለበለበ ያያያችሁ ዘው ቦታ ላይ እንዴት ነው ሳውዲ ነው የምትሉት በርግጥ አዎ ሳውዲም ተፈጥሯል ግን የማሳያችሁ ሳውዲም ኩዌትም ነው ከሁለቱም ቦታ የተፈጠረው ነው ግን በኃይለኛው ኩዌት ላይ ያለው ነው ኃይሉ የሚያመዝነውና የኩዌትን ባንዲራ ያያያችሁት ሳውዲ ነው የምትሉ ልጆች አይኔን ግን በራ አድርገው የምትሉ ልጆች አላችሁና ባይናችሁ የኩዌትን ባንዲራ የኩዌትን ፍላግ ያያያችሁ ግን ሳውዲ ነው የምትሉ አላችሁ በርግጥ ሁለቱም ሀገር ላይ የተፈጠረው ሳውዲም ኩዌትም ግን የኩዌት በጣም ከባድ ነው ለማለት ፈልጌ ነው ሌላ አንድ አሳዛኝና ልብ ሰባሪ ነገር ላስተማችሁ ወይም ደግሞ እዩት ተራ አንት የመኒ وما عندكم بلاد اول حاجه الله يعز السعوديه ويعز جميع بلدان العرب ونعم باخواننا السعوديين بس يعني انت قصدك بالتعليق حقك هذا يعني انك تجرحني ولا ايش طبعا جرحتني صح ما عندنا بلاد بس نقول ان شاء الله ان شاء الله ان ربي يعزنا يوم من الايام لابد لابد من يوم الصبر ان الله مع الصابرين عادي استهزئوا فينا وخذوا راحتكم احنا ما فيش عندنا بلاد ايوه يكفي ان عندنا عزة النفس يعني عايشين فترة وحنا بهذا الوضع بس الحمد لله على كل حال بطعم يا استاذ زينب ከላይ ጽሁፍ ተጻፈለት የሳውዲ ባንዲራ አድርገው ሳውዲ ይመስለኛልና ጦርነቱን ሲገጥሙት ከሳውዲ ጋር አይደለ አንተ የመኒ ሀገር የለህም ነው ያለው ማለት ነውና ፈጣሪ አረብ ሀገራትን እንትን ይበልልህ ነው ያለው እና ግን አንተ እኔ ልቤን ለማሳመን ፈልገ ነው ይሄንን ያልከው አዎ ሀገር የለንም ነገር ግን እግዚአብሔር ፍርድ አለው እና ለኛም ሀገር ይኖረናል እግዚአብሔር ባለቀን ፈጣሪ ባለቀን አላ ባለቀን ነው እንግዲህ ያለ ያለው ማለት ነውና ያው ለማጠቃለል ያህል ብቻ ያው እናንተ በደንብ ስሙትና ፊቱ ላይ ራሱ ማየት ትችላላችሁ ማለት ነውና ልክ ነው ሀገር ሲኖር ትከበራለህ ሀገር ከሌለ ደግሞ ማንንም አያከብርህም ይሄ ደግሞ ለኛ ለኢትዮጵያውያን ትልቅ ትምህርት ነው ይሄ ለኛ ለኢትዮጵያውያን በዘር በፖለቲካ እየተባለን ሀገራችንን ልክ እንደ የመንና እንደ ሶሪያ ለማድረግ የምንሮጣው ሀገራችን ለሱዳንና ለግብጽ አሳልፈን እየሰጠን ያለነ ቆሻሻ ድልብ ኢትዮጵያውያን ለኛ ትምህርት ነው ማለት ነው አሁን የምታሽቀብጡላት ሱዳን አሁን የምታሽቀብጡላት ግብጽ ማለት ነው እናንተ ስላሽቀበጣችሁ ለእናንተ ምንም የምታረጋው ነገር የለም ኢትዮጵያ ከሌለች ማንንም የለም ትግራይን በሉት ኦሮሞን አማራን በሉት ደቡብን በሉት ወላይ ሁሉም ብሔር ብሔረሰብ የለም ኢትዮጵያ ስትኖር ነው ሁሉም አሁን የጠራዋቸውና ያልጠራዋቸውን በአጠቃላይ በኢትዮጵያ ግዛት ውስጥ ያሉ ብሔሮች የሚኖሩ ኢትዮጵያ ስትኖር ነው ስለዚህ እኛ ከነሱ ልንማር ይገባል ማለት ነው ልንማር ይገባል ይህ ለኛ አስተማሪ ነው የዚህ ልጅ ቪዲዮ አይቶ በጣም ያዘነ አንድ ሳውዲያዊ ምን አለው እስኪ እንስማው እሱ ምን እንዳለ ተራንት የመኒ وما عندكم بلاد ابو يمن بلادنا بلادك وارضنا ارضك ان اخوان والدم واحد ارفع راسك وابتسم لا تخلي دوله يطرحون راسك انت مسجن بذيك عالم لي اجيك بطام بركاتا كفو سوتش اندالو دغمو ينسو دطف ملكام سوتش عالو انا ابو يمن على يا يمن عبات سو بهاغرو عبات نو سو يهاغرو عبات نو لك نو انا يا يمن عبات اتزن راسكن كف ادرك هاغراچن هاغره نو ሀገራችን ሀገርህ ነው ይማለት ሳውዲም ላንተም ሀገርህ ነች ለማለት ነውና ስለዚህ ተደሰት ሳቅ ርፋራስክ ራስክን ከፍ አድርግ ነው ያለ ያለው ማለት ነው እና ይሄን ለኛ ለኢትዮጵያውያን ትምህርት ነው እኛ ኢትዮጵያውያን ለመናደድ በጣም ትንሽ የነገር ነው መጥበቃና ይሄንን ምላቾ አረቦች ቢሰዳደቡ ቢጣሉ ምንም ነገር ቢሆን ሁለት ሰዓት አይፈጅባቸውም ሲታረቁ ማለት ነው እንደገና ዞሮ ሲያወሩ እኛ ኢትዮጵያውያን ከተጣላነ ግን እንዴ ሁለት ወር ሶስት ወር አመትም እስከነጭራሹ ተኩራርፈን ልንቀር እንችላለንና በጣም ቂመኞች ነን በጣም ቂም እንዛለን ትንሽ ነገር ያስደስተናል ትንሽ ነገርም ደግሞ ያስቆጣናልና ያናደደናል ማለት ነውና ከዚህ ልንማር ይገባል ይሄ ለኛ ለኢትዮጵያውያን ትልቅ ትምህርት ነው የሚሆነው ላስተዋለው ለገበው ላዳመጠው በድም ከልቡ ለኛ ለኢትዮጵያውያን ትምህርት ይሆናል
እኛንና አሁን ደግሞ ሀገራችንን ልክ እንደነ ሶሪያና እንደነ የመን ማድረግ በራሳችን ፍላጎት እኮ ነው። በራሳችን ፍላጎት ልክ እንደ የመንና እንደ ሶሪያ ማድረግ እየፈለግን ነው ያለነ ነው። ነገር ግን ከዛ በኋላ ግን የሀገር መሳቂያ የሀገር መጠቋቋሚያ እናንተ እኮ ሀገር የላችሁም እየተባልክ እንኳንም እኛ ኢትዮጵያውያን በሰው ሀገር ሀገርም ኑሮና አልተከበርንም። ሀኛ ኢትዮጵያውያን በሰው ሀገር ሀገር ኑሮንም እንኳን በሰው ሀገር አልተከበርንም አይደለም። ሀገር ሳይኖረና በሰው ሀገር ልንከበር ይቀርና ማለት ነው። እዛ በኋላማ ያለ ምንም ነገር ያገኘንም ይገዛነ። ስለዚህ ባሪያ ከመሆን እኛ ኢትዮጵያውያን የዛሬ 150 ዓመት ድል አድርገን የጥቁር ለጥቁሮች ምሳሌ ሆነናል። አሁን ግን ባሪያ መሆን እንፈልጋለን፣ ነጻነትን አንፈልግም፣ እኛ ባሪያ መሆንንም እንፈልገው ይላል። በራሳችን ጊዜ ባርነትን ያወጅን ነው ያለነው። ስለዚህ ጥንቃቄ ይደረግበት፣ ለሁላችንም ትምህርት ነው። የዛሬ ፕሮግራሜን በዚህ ጨርሻለሁ። በሌላ ቪዲዮ እስከምንገናኝ እኔንም እናንተንም ቸር ያቆየነ፣ ሰላማችሁ ይብዛልኝ። ቪዲዮውን ሼር አድርጉ፣ እንዲሁም ላይክ አድርጉ። እናንተ የተሰማችሁን ስሜት ኮሜንት ላይ ጻፉ ማለት ነው።